ክፍል 5 የቅዱሳን አባቶቻችንና እናቶቻችን ከስንክሳር ከገድል ከድርሳን እንዲሁም ከመጽሐፍ ቅዱስ ያጣቀሰን የምንማማርበት ትምህርት ደርሷል። ሁላችንም በማስተዋል እናዳምጥ። ብዙ ጊዜ አብሮን የተወለደ መንፈስ ከሆነ ወይም ደግሞ በሕፃንነታችን የገባብን መንፈስ ከሆነ የፈለገ መንፈሳዊ ሕይወት ቢኖረንም ምንም አይነት የተጋድሎና የጸጋ የመንፈስ ቅዱስ ጸጋ በእኛ ላይ ቢያድርም ግን እጅግ በጣም ይፋለመናል እና ባህሪያችንን ስለሚያውቀው ምን እንደምንበላ፣ ምን እንደምንጠጣ፣ ምን እንደምናስብ፣ ምን አይነት ልብስ እንደምንለብስ፣ ምኞቶቻችንና እድገታችን፣ እድላችን፣ እግዚአብሔር ራሱ ለእኛ ያዘጋጀውን ጸጋና ለወደፊት ያዘጋጀልንን በረከት ምን እንደሆነ የማወቅ እንትንም ስላለው ሁኔታም ስላለው ዲያብሎስ እግዚአብሔር ለእኛ ያዘጋጀልን ነገር ሊነጥቀን በጣም ይፈልጋል። ይህንን በእኛ በተራ ሰዎች ሕይወት ውስጥ ብቻ አይደለም እናየው፣ በቅዱሳን ታሪክ ላይም እናየዋለን። እጅግ በጣም ብዙ ተአምራትን የሚያደርጉ አባቶች ዲያብሎስ አይደለም በአፋቸው የተናገሩትን በልባቸው ያሰቡትንም ጭምር አውቆ ይህንን ሀሳቡን አሰናክለዋለሁ ብሎ እስከ ማሰናክል የሚደርስበትም አጋጣሚ አለ። በስንክሳር ላይ በመስከረም ወር ሚልኪ ቁልዝማ የሚባል አንድ በጣም የበቃ አባት አለ እና ይህ አባት እጅግ በጣም ብዙ ተአምራቶችን አድርጓል። ከተአምራቶች ውስጥም አንዱ ምንድን ነው? በጣም ብዙ ሰዎችን በተሰጠው ሀብተ ፈውስ ሲያገለግል ቆይቶ በሽተኞችን ሲያድን አጋንንትን ሲያስወጣና ሲያባረር ቆይቶ መጨረሻ ላይ በቃ ከዚህ በኋላ ከዋሻ አልወጣም፣ ከባቴ ውስጥ አልወጣም፣ በቃ እዚህ ዋሻ ውስጥ ቁጭ ብዬ እድሜ ልኬን ስጸልይ ነው የምኖረው ብሎ ልክ ሲያስብ በልቡ ሲያስብ ነው የሚለው ገድሉ ላይ እንዲሁም በልቡ ሲያስብ ዲያብሎስ ግን ዛተበት። ከዚህ ዋሻ ውስጥ አስወጣሃለሁ፣ ምክንያቱም እዚህ ዋሻ ውስጥ ከተቀመጠ አባታችን አባ ሚልኪ ለትውልዱም ለመንደሩም ለገዳሙም ለሁሉም ይደርሳል እና ይህንን አይፈልገውም ደግሞ ዲያብሎስ። አባ ሚልኪ ቁልዝማዊ ከዚህ ከሰይጣን ዛቻ በፊት የሰራቸው ብዙ ተአምራቶች አሉ እና ዲያብሎስ ብዙ ጊዜ የሚያባርሩትን አይወድም። ስማቸውን ማጥፋት፣ መዛት፣ ሁለት አይነት ዛቻ አለ፣ ሁለት አይነት ማስፈራራት አለ። አንደኛ በገዳም ያሉ አባቶቻችንን ወይም በብህትውና ያሉትን አባቶቻችንን ሁልጊዜ በስብከታችንም በወንጌልም እንደ ዘልማድ የምንጠራው ቃል አለ። ግርማ ሌሊቱን፣ ጸባጋኑቱን ታግሰው፣ ብርዱን ሁሉ ነገር ታግሰው በገዳም ውስጥ ተቀመጡ፣ ድምፅ አራዊትን ታግሰው፣ ጸባጋኑትን ታግሰው ተቀመጡ ብለን በትምህርታችን ሁልጊዜ እናስተምራለን እና ይሄ ቃላት ዝም ብሎ አይደለም፣ እንደዚህ ብለን የምናልፈው ቃላት አይደለም። እጅግ በጣም ከባድ ተጋድሎ ነው። ብርድ በራሱ እንኳን አይደለም እነሱ የጎዳና ልጆች እንኳን እንዴት ከባድ እንደሚሆንባቸው ማወቅ ይቻላል። ብርዱ፣ ንፋሱ፣ ፀሐዩ እንዳለ ሆኖ አራዊትም አለ ያስደነግጣል፣ ከእባብ ጀምሮ። ሌላው ደግሞ አጋንንት ራሱ ያስደነግጣል። ይሄ ለባህታውያንና ለመነኮሳት ያለ የፈተና እምነትን የማስጨመሪያ መንገድ ነው። በከተማ ያሉት ደግሞ ጸጋው የተሰጣቸው የሰባኪያንም ሆነ የመፈወስ አገልግሎት የተሰጣቸው ደግሞ ልክ በጫካ ውስጥ ያሉት የአራዊትን ድምፅ ሰምተው እንደሚደነግጡት ሁሉ እዚህ ደግሞ ከተማ ውስጥም የአራዊት ድምፅ አለ። የሰው አራዊት ማለት ነው። የሚሳደቡ ተሳዳቢዎች፣ የማህበራዊ ድረገጽ የሚሆን በፊት ለፊት መጥተው የሚሳደቡ ሰዎች አሉ። በአካል መጥተው በጉባኤ ላይ የሚሆን አጋንንቶችም ይዝታሉ። ብርድና ንፋስ ተብሎ የተገለጸው ለመነኮሳት አባቶቻችን፣ እዚህ ላለው ደግሞ እያንዳንዱ በህይወታቸው ውስጥ የሚኖሩት ተጋድሎ፣ በመናፍስት አስወጭነታቸው የሚደርስባቸው ፈተና፣ እያንዳንዱ በህይወታቸው ውስጥ ያለው ልክ በዛ በቦታ ላይ ያሉትም ፈተናቸው በዚህም ቦታ ላይ ልክ እንደ ተመሳሳይ ነው። አይነቱንና ባህሪውን የቀየረው እንጂ ፈተናነቱ ግን አለ። ሚልኪ ቁልዝማይም ይሄ ፈተና በህይወት ውስጥ ተፈጽሟል። እንዲያውም የሆነ መንገድ መዝሙረ ዳዊትን እየጸለየ የሆነ መንገድ እየተጓዘ እያለ እረኞች እያለቀሱ አገኛቸውና ምን ሆናቸው ነው ሲላቸው፣ ኧረ የመኮንኑ ልጅ የሀገረ ገዢው ልጅ የባለ ሀብት ልጅ ዘንዶ ዋጠውና ጠቅልል አድርጎ ወስዶ ወደ ባህር ውስጥ ከተተው ብለው ሲሉ በጣም አዘነ። ግን ያዘነውን ያክል ደግሞ ይህ ብሎ ራሱ ንቆ አልሄደም። ምክንያቱም ጸጋው ተሰጥቶታል። ጸጋው የተሰጣቸው አባቶች ማለፍ አይችሉም፣ አያልፉም። ምክንያቱም ያደርጉታል፣ በቃ በተግባር ይፈጽሙታል። ያ ሰው ነፃ እንዲሆን ነው የሚፈልጉት። እኛንን እንጂ እንደፈለግን አፋችን የምንከፍትባቸው
እነሱ ጸጋቸውን ለጥቅም ማዋላቸው አይቀርም። ምክንያቱም መጽሐፍ ቅዱስ ስለሚያዝ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ከተሰጡት ጸጋዎች ውስጥ ሲዘረዝራቸው አሰራረም ልዩ ልዩ ነው፣ በሁሉ የሚያደርግ እግዚአብሔር ነው፣ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ እንደተናገረው ለጥቅማቸው ለነዛ ለሚፈወሱትና ለሚድኑት ሰዎች ለጥቅማቸው ሲባል መንፈስ ቅዱስ መደበቅ የለበትም፣ አሰራሩ መከለል የለበትም። እንዲህ እያለ ሚልኪ ቆልዝማዊ አባ ሚልኪ ቆልዝማዊ ከዘንዶ አፍ ላይ ነጥቆ ልጁን ለባለቤቱ መልሶለታል። ግን መንገደኛ ነበረ፣ መዝሙረ ዳዊትን እየጸለየ እየሄደ ነበረ። ጸጋው ያላቸው አባቶች በመንገዳቸው የሚገጥማቸው ማንኛውም ነገር ለሰው ያዝናሉ። ዛሬ ላይ ለሰው አዝነው ሰዎችን የሚያድኑ ሰዎችን የሚፈውሱ ሰዎችን የሚረዱትን ሰዎች ምን ይሏቸዋል? ለጥቅማ ጥቅም ነው የቆሙት ይሏቸዋል። ከዛ መተረፈ ደግሞ በታመሙት ሰዎች በኩል መነጽራቸውን አድርገው ማየት አይችሉም። መነጽራቸው የሚያየው መምህር ግርማ እጅ ላይ ያለውን መምህር ግርማ አንደበት ላይ ያለውን ቃላትና የፈውስ አገልግሎት አቃቂር ማውጫ ነው መነጽሩ። ግን በትክክል አንደበታቸው ላይ ያለውንና እጃቸው ላይ ያለውን ወንጌል መስማት የሚችሉበት ንጹህ መነጽር ቢኖራቸው፣ በመምህር ግርማ በኩል ሆነው የመምህር ግርማን መነጽር ተቀብለው ደግሞ መነጽራቸውን ተቀብለው ደግሞ የህዝቡን ህመም ማየት የሚችሉበት መነጽር ቢኖራቸው ደግሞ የዛን ያክል ትልቅ ዋጋ ይኖራቸው ነበርና ሚልኪ ቆልዝማዊ ይህንን ህፃን ልጅ ከዘንዶ አፍ ላይ ነጥቆ ለአባትየው ሲመልስ እንዲሁ ዝም ብሎ አይደለም። በጌታዬ በኢየሱስ ክርስቶስ ስም አዝሃለሁ፣ ልጁን ልቀቀውና ልጁን አስረክብ ሲለው ልጁ ምንም ሳይጎዳ እንግዲህ ዘንዶን ያዘው ልጁ አካሉም ተጎድቶ ሊሆን ይችላል፣ ግን ምንም ሳይሆን ወጣ፣ ተንሳፈፈ። አባትየውም ያን ልጅ ተረክቦ በጣም እጅግ አደነቀ። ዘንዶም እንዲህ ብሎ ጮኸ፣ ከይሲው ማለት ነው፣ ዲያብሎስ ስለሆነ ያው ዘንዶ ሰይጣን መሆኑ ምልክቱ ምንድነው? መጨረሻ ላይም እንደ ንፋስ ሆኖ ተሰወረ፣ እንደ ጢስ ተበትኖ ቀረ ነው የሚለው። ምን ያህል የመንፈስ አሰራር እንደሆነ የምታውቁት በዚህ ነው። እና ሚልኪ ቆልዝማዊ አቃጠልከኝ፣ አንተ የሌለህበት ቦታ የት ልሂድ ብሎ ጮኸ መንፈሱ። እንዲህ እንዲህ ያሉ ነገሮችን ተአምራቶችን የሚያደርግ አባት ነበርና ዛሬ ግን ከዚህ ከሱባኤ አልወጣም በአቴን ዘግቼ እኖራለሁ ብሎ ዝግ ሱባኤ ዘጋ ማለት ነው። በቃ ሰይጣን ግን ምን ብሎ ዛተበት? ከዚህ በአትህ አስወጥቼ የተሳልከውን ቃልህን አፈርስብሃለሁ። ቃልህን ነው በቃ ምንድብህ፣ ቃልህን ነው ማፈርስብህ። ለእግዚአብሔር ጋር የተማማልከውን አፈርሳለሁ አለው። እስቲ አሁን በምን ሰማው? ሚልኪ ቆልዝማዊ ለማንም አላወራም፣ በልቡ አሰበ ነው የሚለው። ግን ሰይጣን ሚልኪ ቆልዝማዊ ውስጥም ነበረ ማለት ነው ብላችሁ እንድታስቡ የሚያስገድድ ነው። መንፈስም ስለሆነ በአይምሮ በህሊና የሚያስበውን ይሰማል። ቢሰማ ግን ኃይል የለውም፣ ስልጣን የለውም። ለምን? ሚልኪ ቆልዝማዊ የመንፈስ ቅዱስ ማደሪያ ስለሆነ። የዲያብሎስ ማደሪያ ነው እንዳይባል ምንም እንኳን ሀሳቡን ቢሰማውም ግን በሱ ላይ ሆኖ ስራ መስራት አልቻለም። ብዙዎቻችን ላይ እንደዚህ ነው ያለ ነው። እንግዲህ ይህ የተጋ አባት ይህ ጸሎተኛ አባት እንኳን ያሰበውን ሀሳብ አጋንንት ካወቀበት እኛ እንዴት አይነት ሰዎች ብንሆን ነው? መንፈስ እንዴት ነው እኛን የሚጫወትብን? ምን አይነት ሰዎች ስለሆንን ነው? እያንዳንዱ ህይወታችን በሰይጣን አይደለም መሰማት ብቻ ሳይሆን በቃ በደንብ ተደምጦ ለመፈረስ የተዘጋጀ ትልቅ የህይወታችን ናዳ በእጃችን ላይ እንዳለ ያሳያል። ያውም በራሳችን እጅ ነው ህይወታችን የምናጠፈው። በነገራችን ላይ ሰው ራሱን የሚያጠፋው በሁለት አይነት መንገድ ነው። አንደኛ ገመድ አዘጋጅቶ ወይም ሽጉጥ ወይም በጩቤ አድርጎ ራሱን ሊያጠፋ ይችላል፣ ወይም በቃ ከገደል ላይ ራሱን ጎርጉሮ። ሁለተኛ ነገር ግን ሞትን ከመናቅ ህይወትንም ከመናቅ የተነሳ ሁለቱንም ሞትንም ህይወትንም ይንቁታል። ከዛ የተነሳ በሱስ የተጠመዱ ጫት የሚቀሙ፣ ሲጋራ የሚያጨሱ፣ እንዝላል ሆኖ በሐሽሽ የተጠመዱ የተለያየ ኃጢአት ውስጥ የገቡ ሰዎች ራሳቸው እንዳጠፉ ተቆጥሮ በእግዚአብሔር ፊት በጣም ከባድ የሚያስወቅስ ነገር ነው የሚሆነው። እንደው በደንብ ስላልተጠናበት ነው እንጂ አባቶቻችን ካህናት ራሱን ያጠፋን ሰው ብቻ አይደለም ፍትሐት መደረግ የለበትም ማለት ያለባቸው። ራሳቸውን የሚያጠፉ ብዙ ሰዎች አሉ፣ በመለኪያ አረቄ ውስጥ የተደበቁ ጨጓራውን እየላጠው እያቃጠለው አሁንም መለኪያውን በላዩ ላይ በናቱ ላይ ውስኪውንም ድራፍቱንም እየገለበጠ ጨጓራውን፣ ጉበቱን፣ ኩላሊቱን የሚጎዳ ሰው አለ። ያ በገመድ ታንቆ ከሞተ ሰው በምንም አይተናነስም፣ ፍትሐት አይገባውም ለእንደዚህ አይነት ሰው። ምክንያቱም ሆን ብሎ እንዲያውም ያኛው ሰው መሮት ኖሮ መሮት ሊሆን ይችላል በአንድ ጊዜ ራሱን በገመድ የሰቀለው። ይሄኛው ሰው ግን ተመችቶትም እያወቀም መጠጥ መጥፎ መሆኑ እያወቀ ግን እየበላ እየጠጣ እየደነሰ ተመችቶት ነው።
የቀን የሰዓት ልዩነት ነው። የታነቀው ሰውዬ በ10 ደቂቃ ውስጥ ታንቆ ሊሞት ይችላል። ይሄ መጠጥ የሚጠጣውና ደግሞ በተለያዩ ሱሶች ውስጥ የተደበቀው ሰው ደግሞ በ10 ዓመትና በ5 ዓመት ውስጥ ስጋውን እየበጣጠሰ ሊሞት ይችላል። ዞሮ ዞሮ ሁለቱም ነፍስ ማጥፋት ነው፣ የራሳችንን ነፍስ ማጥፋት ነው። እና ስላልታየ በደንብ ስላልተመረመረ ነው እንጂ ለዚኞቹ ለነዚኞቹም ራሱ ፍትሐት አይገባቸውም ነበረ። ወደ ዋና ሀሳብ ስንመጣ አጋንንት በእኛ ውስጥ ሆኖ ራሳችን እንድናጠፋ ነው የሚፈልገው። አባ ሚልኪ ቆልዙማዊ ደግሞ በህይወቱ የገባውን ቃል ኪዳን በተግባር ካልፈጸመ ከጌታ ጋር ይጣላ ነው ማለት ነው። ብዙ ጊዜ ቅዱሳን በሚናገሩት ቃል ከእግዚአብሔር ጋር ቃል ሲገባቡ እግዚአብሔር ደግሞ ቃሉን ይጠብቅላቸዋል። ለምሳሌ በቃ ከስቃይ እባክህን ገላግለን ውሰደኝ ሲሉት ይወስዳቸዋል። ይህን አርቅልኝ ሲሉት ያርቅላቸዋል። ግን እንደ ሁኔታው ነው። አሁን በዚህ ታሪክ ውስጥ የምንረዳው ምንድን ነው? ዲያብሎስ ዝቷል፣ አባ ሚልኪም ደግሞ ምሏል። አሁን የሮም ንጉሥ ሴት ልጅ ላይ ሄዶ አረፈ። ዲያብሎስ ሰይጣን ማለት ነው። እጅግ በጣም አስቀያሚ ጥቁር መልክ ያለው ቁመተ ረጅም ሆኖ ሴቷ ልጁ ላይ አረፈና እጅግ በጣም ረበሻቸው፣ ጮኸ። ከዛ ሲጮህ ምን ብሎ ነው የሚጮኸው? ሚልኪ ቁልዝማዊ ካልሆነ በስተቀር ማንም አያስወጣኝም፣ ያለ እርሱ በቀር አለቃትም ይችል ልጅ ምንም ብታመጡ ምንም አይነት ሰው ቢመጣ አለቃትም ብሎ መጮህ ጀመረ። ይሄንን እንግዲህ ጩኸት የጀመረው ለምን ብሎ ነው? ለተንኮል ብሎ ነው። ስለዚህ እንኳን ሚልኪ ቁልዝማዊ አባታችን ቀርቶ እግዚአብሔርም ራሱ ይህን ተንኮሉን ስለሚያውቅ ለምን ከበዓትህ ወጣህ ብሎ አባ ሚልኪ ቁልዝማዊን ይቆጣዋል ብዬ አላስብም። በታሪኩም ላይ የምንመለከተው ይህንን ነው። አባ ሚልኪ ቁልዝማዊ ጸሎት ላይ እያለ ንጉሱ ሄዳችሁ ፈልጉልና አምጡልኝ፣ አለበለዚያ አንገታችሁን እቆርጣለሁ ብሎ አዘዘ። ወታደሮቹ ማለት ነው። ፈልጋችሁ አምጡልኝ ብሎ ንጉሱ አዘዘ። እነሱም ሊፈልጉት ሲሄዱ አገኙት። አባታችን እባክህ ንጉሱ ና ብሎሃል ከኛ ጋር እንድትሄድ፣ ልጁ ታማበታለች ሲል፣ አይ እኔ ሽማግሌ ነኝ ልመጣ አልችልም አለ። አይ ከኛ ጋር ካልመጣህ ንጉሱ አንገታችሁን እቆርጣለሁ ብሏል ብሎ ሲነግሩት እጅግ በጣም አዘነና፣ ሂዱ በቃ እኔ የሮም ከተማ መግቢያዋ በሯ ላይ ግንቡ ጋር እንገናኝ ይላቸዋል። እሺ ብለው እነሱ ደግሞ ይሄዳሉ። የዚህን ሰዓት እነሱ የት እንደደረሱ በራእይ አይቶ፣ በራእይ ነው እንግዲህ ያየው፣ አስቡት፣ በራእይ አይቶ እግዚአብሔር ጋር በጸሎት ሲገናኝ እግዚአብሔር በደመና ነጥቆ ወሰደውና እዛ ግንቡ ስር እንዲቀመጥ አደረገው። ወዲያውኑ ከእነሱ ጋር ተገናኘ። እጅግ በጣም ገረማቸው። አብረው ተከታትለው ገቡ። ከዛ ሚልኪ ቁልዝማዊ የታመመችዋ ልጅ አያት፣ ጸሎት አደረገላት። እጅግ በጣም አሳጥሬ ነው የምነግራችሁ። ጸሎት አደረገላት። ከዛ በኋላ መንፈሱ እጅግ በጣም ጮኸ፣ አበደ በቃ። ምክንያቱም ለተንኮል ብሎ የጀመረው ነገር የእውነት ተያዘ ማለት ነው። የእውነት አሁን እሱ የፈለገው ከበዓቱ እንዲወጣ ነበር። ከበዓቱ ወጥቶ ግን አብሯቸው ከወታደሮች ጋር እንዲጓዝ ነበር የፈለገው። አብሮ እየተጓዘ በየመንገዱ ጠላት ሆኖ ሊያጠቃውና ሊገለው ነበር የፈለገው። ግን አባታችን አባ ሚልኪ ቁልዝማዊ ይህንን በመንፈስ ቅዱስ ስለተረዳ በደመና ተነጥቆ ነው እነሱ ብዙ ቀን የፈጀባቸውን፣ ለዚያውም አዲስ ዓመት ሊመጣ ትንሽ ሲቀረው ነው የሚለው ገሉ ላይ። እነሱ ከተማ ሲገቡ አባ ሚልኪ ቁልዝማዊም አጠገባቸው ደረሰ። ከዛ ሰይጣን የእውነት ተያዘ። የውሸት ጀምሮ ነበረ የእውነት ሆነበት ማለት ነው። ተያዘ። ከተለያዩ ችግሮቿ አዳናት፣ ፈወሳት። ንጉሱም እጅግ በጣም አደነቀ። አባትየው ስለ ልጁ ስለ በሽታዋ አብራርቶ ነግሮት ስለነበረ አባ ሚልኪ ቁልዝማዊ መንፈሱን ሲገስጸው ምንድን ያደረገው ጸበል ረጭቶ ቅባ ቅዱስ ቀብቶ ከዛ በኋላ ጸሎት አድርጎ በጌታችን በኢየሱስ ክርስቶስ ስም ገስጾ ነው እንዲወጣ ያዘዘው እና ያን ጊዜ ጥቁር በሚመስል በረጅም ሰው መልኩ ወጣ፣ ከሷ ላይ ወጣ። ከዛ ምን ይላል እንዲያውም ሲናገር ሰይጣንን በስውር ይዞት በቤት ውስጥ ዘጋበት ነው የሚለው። ከዛ አሰረው ነው የሚለው። እንግዲህ ሰይጣን መንፈስ ከሆነ በዚህኛው በር ሲያስገባው በመስኮት በግድግዳውን በኩል ሾልኮ መውጣት ይችላል። መንፈስ ነው ግን የያዘው የማን መንፈስ ነው? የእግዚአብሔር መንፈስ ስለሆነ የያዘው አንድ ክፍል ከፍቶ ግባ ብሎ ሲያስገባው ገባ። ከዛ ሲቆልፍበት ተቆለፈበት። ልክ እንደ ሲኦል እንደ መንፈስ ነው መከፈቱ መዘጋቱም የሆነበት ማለት ነው። እንደ መንፈስ ቅዱስ ቤቱ ምንም እንኳን በጭቃና በግንብ የተሰራ ቢሆንም ግን የእግዚአብሔር መንፈስ የከበበው ቤት እንዲሆን አድርጎ ስለሆነ ሰይጣንንም በስውር ይዞ ነው የሚለው። በስውር ይዞ በቤት ውስጥ ዘጋበት።
በዚያም አሰረው ነው የሚለው ቃሉ ቃል በቃል ነው እንግዲህ እንደዚህ የሚለው ሚልክ ቆልዝማዊ ይሄን ካደረገ በኋላ ንጉሱ ይሄን በጣም አይቶ ተደነቀ ደነገጠ ልጅቷንም ከወደቀችበት አነሷት ሰይጣን ባለበት ታስሯል እንግዲህ ንጉሱ ከዚህ በኋላ በጣም ብዙ ወርቅ አንጥቶ እንካ ይሄንን ባክህን ተጠቀምበት ለገዳም ሲለው አይ ይሄን ብር ይዣል ሄድም ይሄን ወርቅ ይዣል ሄድም ላንተ ይሁንልህ አለው እሺ ትንሽ እንኳን ከኛ ጋር እዚ በአታችን ውስጥ ተቀመጥ ማን ነው በቤተ መንግስታችን ውስጥ ተቀመጥ ወይም እዚሁ አካባቢ እዚሁ ከተማ ውስጥ ገዳም እሰራልሃለሁና እዚሁ ተቀመጥ ሲለው አይ ገዳም ያሉትን ልጆቼን ትቼ መኖር አልችልም እባክህን ተወኝ ግን የተወሰነ ጊዜ እዚህ እቀመጣለሁ ብሎ የከተማውን ሰዎች አጋንንት እያስወጣ እየፈወሳቸውና ከደዌያቸው እያዳናቸው የተወሰነ ጊዜ ተቀመጠላቸው ነው የሚለው አሁን አስቡት እንግዲህ ሰይጣን በአንድ ክፍል ውስጥ ተዘግቶበታል ታስሯል ማለት ነው አባ ሚልኪም ከዛ ገዳም አልወጣም ይህን ስታየው ምን ትረዳላችሁ ሰይጣን በአይን የሚታይ አይደለም በእጅ የሚዳሰስ አይደለም በር የሚዘጋበትን መንፈስ አይደለም እኛ የምንጋደለው አለ ቅዱስ ጳውሎስ ሲናገር ከደምና ከስጋ ጋር ከአጥንት ጋር አይደለም ከመናፍስት ጋር ነው እንዲሁም በጣም ትልቅ ስልጣን ካላቸው ከኃይላት ጋር ነው የምንጋደለው ብሎ በተናገረበት ቃሉ ይህንን ስትመለከቱት ደግሞ ለበቁ አባቶቻችን መናፍስት በእጅ የሚያዙ በር የሚቆለፍባቸው መልካቸው የሚታይ ጥቁር ረጅም ሆኖ የሚታይ ሆኖ ነው እንግዲህ የምናየው ይሄ የብቃት ደረጃ ነው ከዛም በተረፈ መንፈስ ቅዱስ በውስጣችን ካደረና የመፈወስ ስልጣንና ኃይል ከተሰጠን እግዚአብሔር ብሎ ጸጋውን ካደለን ማለት ነው እኛ አይምሯችን ውስጥ በመጣው በፈቃዳችን የፈለግነውን ነገር የማድረግ ስልጣን ይሰጠናል ለምን የሰው ልጅ ከመናፍስትም ከስነ ፍጥረትም በላይ ስለሆነ አስተሳሰቡ ማለት ነው የሚጠብቁት መላእክት ብቻ ነው የሚበልጡት በአስተሳሰብ ከዛ ውጪ ግን የሰው ልጅ በስነ ፍጥረት ላይ ንጉስ እንዲሆን የተፈጠረ ስለሆነ ተግተን በመንጸልይበት ሰዓት ተፈጥሯዊ ማንነታችን ወይም ደግሞ የአዳማዊ የመጀመሪያው ኃጢአትን ከመስራት በፊት የነበረው አዳማዊ ማንነታችን ነው የሚሰጠን ያ ደግሞ ለእንስሳት ስም ማውጣት በእንስሳት ላይ የመሰልጠን በስነ ፍጥረት ላይ ምስጢራትን የማወቅ ተፈጥሮን የማወቅ በተፈጥሮ ጸጋ ላይ የመሰልጠን ኃይል አለን ማለት ነው ስለዚህ ሰይጣን አስሮ ዘጋበት በስውር አሰረው ቤት ውስጥ ማስቀመጠው መልኩም ይሄን ይመስላል ብሎ ገድሉ ሲናገር ሰይጣን ምን እንደሚመስል በአባቶቻችን ታሪክ አወቀ ነው ማለት ነው ጥቁር ነው ማለት አይደለም ግን ባህሪውም ጭምር ከዛ በተረፈ ደግሞ ከዘመናት በኋላ ልቡሳነ ስጋ የሚባሉ ስጋ ለበስ አጋንንቶች አሉ ሰው ሆነው በጥንቆላና በተለያዩ መተታ መተቶች ውስጥ ሲኖሩ የነበሩ ሰዎች ባህሪያቸውም ሆነ አካላቸው ስጋቸው ወደ መናፍስትነት የመቀየር ይታያሉም ይሰወራሉ ልክ እንደዛ የመሆን አብሮ መንፈሱ አብሮ ሲወለድ በማህፀን ውስጥ አብሮ ዛር ሆኖ ሲወለድ እንደዚህ የመሆን ኃይል አላቸው ቅዱሳን አባቶቻችንም እኮ ይሰወራሉ ምን ይለው ከነ ስጋቸው ነው አይደል በቅድስና እነሱ ከተሰወሩ እሱ ደግሞ በርኩሰቱ ደግሞ ለሌሎች ይሄንን ብቃት ይሰጣል ማለት ነው በርኩሰቱ በጥንቆላው መንገድ ስጋቸው ሊሰወር ያደርጋል ለምን የኛም አባቶች ተሰውረው እዚህ ናቸው ሲባሉ እዛ ናቸው ካልን መንፈሳዊ ዓለም ሁለት አይነት ነው አንደኛ ርኩስ ነው ሁለተኛ ደግሞ ቅዱስ ዓለም ስላለ ማለት ነው እንግዲህ አባታችን ይሄንን ካደረገ በኋላ ወደ ገዳሙ መመለስ ነው ያለበት ግን ወደ ገዳሙ ሲመለስ ደግሞ ከቤተ መንግስቱ ሲወጣ የቤተ መንግስቱ በር ላይ ሁለት ትልልቅ የተጠረቡ ድንጋዮች ገንዳም ይመስሉ ድንጋዮች አየና ወይ እነዚህ ድንጋዮች እንዴት ያምራሉ አለው ለንጉሱ ፈለካቸውን ሲለው አዎ ለገዳማችን ለአንዳንድ ነገሮች መስሪያ ይሆናልና እባክን ትልቅ ስጠኝ ይለዋል እንዴ እነዚህ እኮ ለ14 ለ15 የሆኑ ጎረምሳ ወንዶች እንኳን የማያነሱት ድንጋይ ነው 14 ሆኖ እንኳን ሞክረውታል አልቻሉትም አባታችን የምትችለው ከሆነና ይሄ መውሰድ የምትችል ከሆነ መውሰደው ፈቅጄልሃለሁ አለው የዚህን ሰዓት አንተ ከፈቀድክልኝ ችግር የለውም አለና ያሰረውን ሰይጣን ከታሰረበት ቦታ ፈቶ አምጥቶ ህዝቡ እንዲያየው በግልጥ ነው የሚለው ህዝቡ እንዲያየው በግልጥ እንዲታይ ያደረገውና ይላል አሁን መንፈሱ እንዳይታይም እንዲታይም ያደረገው ማለት ነው አባ ቁልዝማዊ ነው ማለት ነው አባ ሚልኪ ቁልዝማዊ መንፈሱን በግልጥ እንዲታይ ያደረገው ይላል መናፍስትን እስከ ማዘዝ ድረስ ደርሰዋል ቅዱስ ጳውሎስም የተናገረው ይሄ ነው በመላእክት ላይ እንኳን ስልጣን እንዳለን አታውቁምን ብሎ ተናገረ ማን ናቸው መናፍስት ናቸው ርኩሳን መናፍስት ናቸው ቅዱሳን መላእክትም ቢሆኑ በቅድስና ደረጃ ላይ አብረናቸው በብቃት እየተጠጋናቸው በመጣን ቁጥር እህት ወንድም እንደምንለው ከእኛ ጎን እንደሚሆኑ ማወቅ ይቻላል ለምሳሌ በራእይ ዮሐንስ ምዕራፍ 19 እና ምዕራፍ 21 ላይ ዮሐንስ ወንጌላዊ ብቃት ደረጃ ላይ ደርሶ ስለነበረ መልአኩ አትስገድልኝ እኔም እንዳንተ ባሪያ ነኝ ሲለው እንሰማለን ያ ማለት ዮሐንስ ብቃት ደረጃ ላይ ስለደረሰ የመልአካዊ ባህሪ ስለደረሰ
ተው ልትሰግድልኝ ይገባ ምንም እንዳንተ ባሪያ ነኝ እታዘዛለሁ አገልጋይህ ነኝ ማለት ነው ታዘዘኝ እዘዘኝም ታዘዘኝም መባባል ነው ማለት ነው አሁን በፊት መላእክት ተጠባቂዎቻችን ሆነው እኛ ደግሞ ተጠባቂ ሆነ ነበር አሁን ግን ምንድነን እኛ ከነሱ እኩል ምን ሆነበት አጋጣሚ ያለ ማለት በቅድስና ደረጃ እየደረሰ እየጣርን ስንሄድ ሚኪቆል ዘማይም እንደዛ ነው ሆነው መናፍስቱን አዘዛቸው ማዘዝ ብቻ ሳይሆን እንዲሰወርም እንዲገለጥ የሚያደርግ ብቃት ተሰጠው ማለት ነው ከዛ ከታሰረበት ፈቷ መጣውና ይሄንን ወፍጮ ትልልቅ ድንጋይ ማለት ነው በቀለበት ውስጥ ድንጋይ ገመድ አስሮ ይሄንን የጎተት ወደ ገዳም ድረስ ተከተለኝ ብሎት ከፊት የጎተተ እንዲሄድ አድርጎ አባ ሚልኪቆል ዘማይ ደግሞ ከኋላ እየተከተለ ይዞ ሄደ ነው የሚለው እንግዲህ ይሄ ትልቅ ተአምር ነው እጅግ በጣም ትልቅ ተአምር ነው በገዳም ውስጥ ያሉ አባቶች ብቻ ሳይሆኑ በቤተ መንግስት ውስጥም ያሉት ወታደሮችና ልዑሎች ልዕልቶች ሁሉም ባይናቸው እስኪያዩት ድረስ እስኪገረሙ ሃይማኖት ምንድነው እስኪሉ እስኪገረሙ ድረስ ይሄን ነገር አዩ እንዲያውም እግዚአብሔርን አመሰገኑ ነው የሚለው በዚህ ተአምር አሁን በየመድረኩ ብዙ ጊዜ በጸበል አገልግሎት ወይም ደግሞ በፈውስ አገልግሎት ሰዎችን ሲረዱ ሲመለከቱ እንዴት ሰይጣንን ስሙን እየጠሩ ሰዎችን ያስተምራሉ ይላሉ ይሄው ሰይጣን ይሄን ሲያደርግ በመታየቱ እግዚአብሔርን አመሰገኑ ነው የሚለው ድንጋዩን የጎተተው ማን ነው መልአክ አይደለም እኮ ማለት ሲቅዱስ መልአክ አይደለም ርኩስ መንፈስ ነው ርኩስ መንፈስ ድንጋይ ሲጎትት በመታየቱ እግዚአብሔርን አመሰገኑ ለምን እንደው እግዚአብሔርን ያመሰገኑት ርኩስ መንፈሱን ድንጋይ እንዲጎትት ያዘዘውና በግልጥ ሰዎች እንዲያዩት ያደረገው ማን ነው ሲባል ሰው ነው ሰው ሆኖ በእግዚአብሔር ኃይል ነው ማለት ነው ይሄን ያደረገው እግዚአብሔር የተመሰገነው በአባ ሚልኪቆል ዘማይ ላይ አድሮ ነው ማለት ነው ከዛ አባታችን አባ ሚልኪቆል ዘማይ ደግሞ መንፈሱን እንዳዘዘው የስጋ ለበስ አጋንንቱ ያንን የተሸከመው ድንጋይ ወስዶ ገዳሙ ላይ በሚፈልግበት ቦታ ላይ አስቀምጦ በትክክለኛ ቦታ ላይ አስቀምጦ እስኪያመቻች ድረስ አዘዘው ነው የሚለው እንግዲህ እንዲያርግ በዚህ ግባ በዚህ ውጣ ይሄንን ውሃልኩን ቱምቢውም ጭምር ካለ ማለት ነው አስቡ እንግዲህ ይሄንን የማድረግ ብቃት ያላቸው ሰዎች ናቸው ሰዎች ደግሞ በማን ነው ብቃታቸው በክርስቶስ ነው የና አባታችን አባ ሚልኪቆል ዘማዊና የሁሉም አባቶች ባለጸጋዎች አባቶች ዋና ትምክህታቸው ክርስቶስ ነው ዝነኝነታቸውም ክርስቶስ ነው ደስታቸውም ክርስቶስ ነው ግን መናፍስትን ሰዎችን የሚያሰቃዩ መናፍስትን ማዘዛቸው ነው የሚያስመሰግናቸው ማለት ነው ይሄንን መንፈስ ስራውን ካስጨረሰው በኋላ ዝም ብሎ አለቀቀው ምንድን ያደረገው ጭራሽ ለዘላለም መቼም ቢሆን ሰዎችን እንዳያሳስት በድንጋይ ውስጥ አትሞ ዘጋበት ነው የሚለው መንፈስ በድንጋይ ውስጥ ይዘጋበታል ይሄ ግን ለቅዱሳን ይቻላል ምክንያቱም በመጽሐፈ ሄኖክ ላይም ቅዱስ ሩፋኤል ሉሲፈርን እንዲሁ ድንጋይ ውስጥ አትሞ ዘግቶበታል በመጨረሻው ዘመን እንዲከፈትለት ማለት ነው ተከፍቶ መጥቶ ሰዎችን ኃጢአት ካሰራ በኋላ ይፈረድበታል ለምን ለአንድ ሺህ ዓመት ያክል ሊለቀቅ ይገባዋል ስለሚል ቃሉ ማለት ነው የክርስቶስ ቃል ስለሚናገር ነው ወደ ዋናው ሐሳባችን ስንመጣ አባ ሚልኪቆል ዘማዊ በድንጋይ ውስጥ ዘጋበት ለዘላለም መቼም ቢሆን እንዳይወጣ ማለት ነው ይሄ በጣም ትልቅ ነገር ነውና ከዚህ ታሪክ የምንማረው በጣም ትልቅ ነገር አለ ከዚህ በኋላ አባታችን አባ ሚልኪቆል ዘማዊ እግዚአብሔር እሱ የሚጠራበት ሰዓት ደረሰ ከሶስት ቀን በኋላ ወስደሃለሁ እድሜ ሶስት ቀን ብቻ ነው ብሎ እግዚአብሔር ነገረው መነኮሳትን ሰብስቦ አስተማራቸው ከዚያም በኋላ አባቶቻችን አባ አንጦንስ አባ መቃርስ አባ ሲኖዳ አባ ቢሶይ አባ ጳውሊ እነዚህ አባቶች በመንፈስ መጥተው አባታችን ወንድማችን ከኛ ጋር ፍጹም የሆነውን ዘላለማዊውን ተድላ ደስታ እንድትወስድ ልንወስድህ መጣን ብለው ሲናገሩት ነፍስ ከስጋው ተለየች ከነሱ ጋርም በህብረት ሄደ ከዚያም አባቶች ጳጳሳት ስጋውን ገንዘው በቤተ መቅደስ አስቀመጡት ነው የሚለው ከዛ ብዙ ሰዎች ብዙ በሽተኞች መጥተው ተፈውሰዋል ድንቅ ተአምራቶች በስጋው ላይ ተፈጽመዋል ነው የሚለው ገድሉ ይሄ ታሪክ ለኛ ብዙ ነገር ያስተምረናል አንደኛ አጋንንትን ማዘዝ እንደሚቻል ሁለተኛ ነገር ደግሞ አጋንንትን አዞ ውጣ ብሎ ሲኦል መሸኘት አይ ሲኦል አይሸኝ ካሉ ደግሞ የጉልበት ስራ ማሰራት እንዲሁም ደግሞ ደጋሚ ፈተና እንዳይፈትን ድጋሚ ሰዎችን እንዳያሰቃይ ለዘላለም መዝጋት ማተም የሚችል ኃይል ስልጣን እጃቸው ላይ አለ ማለት ነው ይሄንን ግን እግዚአብሔር ሆይ እንዲላድርገው ብሎ አልጠየቀም አባ ሚልኪ በቀጥታ አይምሮ ውስጥ ላድርገው ብሎ ያሰበው ነገር በተግባር ይሆንለታል ለምን አንድ ጊዜ እምነቱን ተቀብሏል በቃ እናንተ ለምሳሌ በእጃችሁ ላይ ያለውን ስልኩን ከሚሸጥላችሁ ሰው አንዴ ከገዛችሁት በኋላ እጃችሁ ላይ ካለው በኋላ መደወልም አለመደወልም መስበር አለመስበር መብታችሁ ነው የፈለጋችሁት ሰው ጋር የመደወል የማናገር መብት አላችሁ ደውላችሁም ደግሞ ሄሎ አለማለትም መብታችሁ ነው ሰዎች አውርተው ከጨረሱ በኋላ እናንተ ሳታወሩ ስልኩን መዝጋት እናንተ ደግሞ ከሰዎች ጋር ደውላችሁ መገሰጽም
ማመስገንም መሳደብም እንደምትችሉት ማለት ነው። ስልኩ በእጃችሁ ስለሆነ የእግዚአብሔርም ቃል ደግሞ በአባቶቻችን አንደበት ላይ ስለሚቀመጥ መንፈስ ቅዱስን እነሱ በሚፈልጉት መንገድ ያዙታል። ያ ማለት ያዙታል ሲባል ምንድን ነው? ይታዘዛቸዋል። መጥፎ ነገር ስለማይሰሩበት ሰዎችን ስለሚያድኑበት በዚህ ሰዎችን ያገለግላል። አባ ሚልኪ ቆልዝማዊ ይህንን የመሰለ እጅግ በጣም ረቀቅ ያለ ስራ ይሰራልና ከገዳም ውስጥ አልወጣም ብሎ ለእግዚአብሔር ቃል ቢገባም ግን አስፈላጊ በሆነበት ጊዜ ላይ ደግሞ ከገዳም ውስጥ ወጥቶ ያንን ሲፈታተን የነበረውን ሰይጣን አስሮ ለአንድና ለመጨረሻ ጊዜ አትሞ መዝጋት ይችላል። ሌሎች አጋንንቶች አልተፈታተኑትም። ይህ አጋንንት ነበር የተፈታተነው። ቆይ ያንተንማ ፍጻሜ አሳያለሁ ብሎ ሄዶ ይዞት አስሮት አምጥቶ ጭራሽ በድንጋይ ውስጥ አተመበት ማለት ነው። ከዚህ በኋላ ማን ይንከው? ግን እግዚአብሔር ደግሞ ምን አደረገ? ሶስት ቀን ያለ እድሜ ብሎ ከዚህ በኋላ ብዙ ዓመታት ኖርም፣ ሶስት ቀን ብቻ ነው እድሜ የምሰጠ ብሎ ወሰደው። የሚሰራቸው ተአምራቶች የሚገራርሙ ተአምራቶች ናቸው። እንግዲህ እንደዚህ የመሳሰሉ አባቶቻችን እጅግ በጣም ብዙ አባቶቻችን አሉ። ዛሬ በየገዳማቱ በየቤተ ክርስቲያኑ በየቤት በየጸሎት ቤቱ በሁሉም ቦታ ጸጋው የተሰጣቸው ወንድሞችና እህቶች ይኖራሉ። ቤተ ክርስቲያን ያልተቀበለቻቸው፣ ቤተ ክርስቲያን መመርመሪያ ካላት መርምራ ትክክለኛ አባት መሆናቸውን አለመሆናቸውን ቼክ ማድረግ ትችላለች። ግን ቤተ ክህነትም ሆነች ቤተ ክርስቲያን አሁን ባለንበት ሁኔታ አገልጋዮቿ ማለት ነው፣ ዞሮ ዞሮ መመርመሪያ ኖራቸውም አልኖራቸውም እነዚህ አባቶች ግን እያገለገሉና ህዝቦችን እያዳኑ ነው። በምንም አይነት መንገድ መንፈስ ቅዱስን ማስቆም ስለማይቻል፣ መንፈስ ቅዱስን ማስቆም የሚቻለው መንፈስ ቅዱስ መሆን ሲቻል ብቻ ነው፣ እርሱን ስንሆን ነው። አለበለዚያ ፍጡራን ነን እኛ። እስር ቤትን ታስረው እስር ቤት ያሉትን ይፈውሱ ነበረ። ሐዋርያት እስር ቤት ታስረው መንፈስ ቅዱስ መጥቶ በመዝሙራቸው ላይ ሆኖ የእጃቸውን ሰንሰለት ሲበጥሰው በሩ ሲከፈት ዘበኛው በጣም ደንግጦ ወየውልኝ፣ እስረኞቹ በሩን ከፍተው ሄዱ፣ አመለጡኝ፣ ንጉሱ ይገለኛል ብሎ ሲያስብ አይዞህ፣ እኛ ከእስር ቤት ውስጥ አልወጣንም አለን፣ አይዞህ ና ብለው ጠሩት። እንዴ በሩ ክፍት ሆኖ እንዴት አልሄዳችሁም? ማምለጥ ትችሉ ነበረ ሲላቸው፣ አዎ እኛ እንደዚህ አይነት ሀሳብ በእኛ ውስጥ የለም፣ ይልቁንስ በጌታችን በኢየሱስ ክርስቶስ ስም እመን አሉት። የአንድ ሰው ነፍስ እንዲድን የእሱም ቤተሰቦች እንዲድኑ ስለተፈለገ እነሱ ከእስር ቤት አላመለጡም። የትኛው ይበልጥባቸው ነበር? እንደ ስጋ አስተሳሰብ ስትሉ፣ እንደ ስጋ አስተሳሰብ ከእስር ቤት አምልጠው ሄደው ወደ ቤታቸው መሄድ ይችሉ ነበር። ግን ከእስር ቤት ከማምለጥና እስር ቤቱን ዘበኛ ወደ ክርስቶስ አምጥቶ ከነ ቤተሰቡ ማጥመቅ የሚለውን ነገር በመንፈሳዊ ዓይን መነጽር ነው የሚታየው። ስለዚህ እግዚአብሔር እስር ቤት ውስጥም ሲታሰሩ እስረኞችንም ጭምር የእስር ቤት አባላትንም ሁሉንም እንዲፈወሱ የማድረግ ኃይል አለው ማለት ነው። እሱ እግዚአብሔር ሊሰራ ያሰበውን ነገር በቅዱሳን ልብ ላይ አድሮ ሀሳባቸውም ይሆናል፣ እነሱም ያሰቡትን ሀሳብ ይፈጽምላቸዋል ማለት ነው። ዲያብሎስ በእኛ ውስጥም ሆኖ የምናስበውን ሀሳብ የሚሰማ ቢሆንም ግን ደግሞ እግዚአብሔር ደግሞ ለእኛ ያቀለለን ነገር እኛ ጠብቀን የምናቆይ ከሆነ እሱም እያየን እኛም እሱን እያየ ነው እግዚአብሔርንም እያየ ነው በጎ ነገራችንን ይዘን ጸጋችንን ሳናስነጥቅ መኖር እንችላለን። እጅግ በጣም ብዙ የሚበዙ ታሪኮች፣ ሌሎች ተአምራቶችን የሚፈጽሙ አባቶች አሉና ሰዎችን ለማዳን አባቶች የሚፈጥሩት ዘዴም ሆነ የሚሰሩት ተግባር ሰዎችን የሚያድናቸው ከሆነና መልካም ከሆነ በእግዚአብሔር መንፈስ ኃይል ከሆነ እግዚአብሔር የፈቀደው ከሆነ ችግር የለውም። እጅግ በጣም የሚገራርሙ እኮ ታሪኮች አሉ። ሌሎች ገድላቶች ላይ የምናያቸው ታሪኮች አሉ፣ ድርሳናቶች ላይ፣ መጽሐፍ ቅዱስ ላይ ሰውን ለማዳን ኢየሱስ ክርስቶስ ራሱ እንኳን የተጠቀመበት መንገድ አለ። እንዲሁ በቃሉ አይኑን ብራ ሲለው ሊበራ የሚችልን አይን በእጁ ዳብሶ ምን ይታይሃል ሲለው ሰዎች እንደ ዛፍ ሲነቃነቁ ይታየኛል አለ። እንደ ዛፍ ሲመላለሱ ይታዩኛል ሲል አጥርቶ እንዳላየ አወቀ ነው የሚለው። እንግዲህ ክርስቶስ አጥርቶ የማይፈውስ ስለሆነ አይደለም ይሄን ያደረገው፣ ግን ዳብሶ ማዳን የፈለገበት የራሱ የሆነ ምክንያት ስላለው ነውና የማዳን ስራቸውን በተለያየ አይነት መንገድ አንዳንዱ መንፈስ ውጣ ይለዋል፣ አንዳንዱን ድውይ ተፈጽሞልሃል ይለዋል፣ አንዳንዱን ድውይ ደግሞ በሀሳብ ብቻ የሚፈውሳቸዋሉ። ገና ሊፈወሱ እንደመጡ እያወቀ ማለት ነው። ያቺ 12 ዓመት ደም ይፈሳት የነበረች ሴት ቀስ ብላ በዛ ሁሉ ግርግር መካከል ሄዳ ቀሚሱን ስትነካው ዳነች፣ ተፈወሰች። ግን ክርስቶስ አንቺ ሴት አድኜሻለሁ ብሎ ተናግሮ አይደለም ያዳናት፣ ልብሱን ስትነካው ነው የተፈወሰችው። እንግዲህ ልብሱ ላይ ምንድን ነው ያለው? እንግዲህ ልብሱ ራሱ አንደበት የለውም። በጌታ በኢየሱስ ክርስቶስም በለበሰኝ በኢየሱስ ክርስቶስም ውጣ የለውም ልብሱ ራሱ። ግን የክርስቶስ መለኮታዊ ባህሪ በልብሱ ላይ ስላደረ ያችን ሴት ደግሞ ስሜቷ አለ። ስሜቷ ምንድን ነው? ይህንን ልብስ ብነካው
እድናለሁ ብላ ነካችሁ ከነካችሁ በኋላ ደግሞ ዳነች ተፈወሰች። ያ የሚያሳየው በእኛ አይምሮ ውስጥ ያለውን ለመዳን ያለንን ፍላጎትና የእግዚአብሔር መልኮት በባህሪ ይስማማሉ። የእግዚአብሔር ባህሪ ወኛ ደግሞ ጸጋ ነፍሳችን ከእግዚአብሔር የተፈጠረች ናት። እግዚአብሔር ግን መለኮታዊ ባህሪ ነው። እንግዲህ እነዚህ ሁለቱ ሲስማሙ ለመዳን ሰዎች የሚፈልጉትን ነገር በመለኮታዊ ባህሪ ያደርጋል ማለት ነው። ልትድን ፈለገች። እባክህ ጌታ ሆይ ብላም አልጮኸችም፣ አድነኝም አላለች። እሱም ደግሞ አድንሻለሁ፣ እሺ ቆይ ዞር በሉ እስቲ አንድ ጊዜ ልፈውሳት ብሎም አላለም። በዛ ሁሉ ግርግር ህዝብ መካከል እጇን አሾልካ ልብሱን ቀስ ብላ የነካችው። ከዛ በኋላ ግን ህዝቡን አስቆሞ ምን አለ? ማን ነው የነካኝ አለ። እንዴ ጌታ ሆይ ሁላችንም እየገፈተርንህ እየዳበስንህ አይደለም እንዴ? ሁላችንም እንድትጨብጠን እንድትዳብሰን እየፈለግን እየተተራመስን እያየህን ማን የነካኝ ለምትላለ ሲባል የእናንተ መንካት ሌላ ነው፣ አሁን ግን በእምነት የነካኝ ሰው አለ አለ። በእምነት እጇ የተሰነዘረው በእምነት ነው ማለት ነው። ስለዚህ ይቺ ሴት በእምነት እጇ ከተሰነዘረ ድናለች፣ ራሷንም አድናለች ማለት ነው። ይህንን ወደዚህ አሁን ወዳለንበት ዘመን ወደ አባቶቻችን የመንፈስ ቅዱስ የጸበል አጠማመቅና የፈውስ የመቁጠሪያ ስርዓት ስትሄዱ መቁጠሪያው ላይ ያለው የእግዚአብሔር ኃይል ነው ብለን ካመንን የጌታችንን ጨርቅ ከነካችው ሴት በምን እናንሳለን? እሷ በእምነት ልብሱን ከነካችው መለኮታዊ ኃይል ውስጡ ያለውን ደዌ አዳንላት። እኛም ደግሞ ይህንን መቁጠሪያ ላይ ያለውን የእግዚአብሔርን ኃይል አዘዝ ነው፣ እባክህን አድነናለሁ፣ ስሙን ጠራንበት፣ በእምነት ዳንን። ማን ነው የጠራኝ? እዚህ መቁጠሪያ ላይ እንዳርፍ የጠራኝ ማን ነው ብሎ እግዚአብሔር አይጠይቅም። ምክንያቱም አንድ ጊዜ አስተምሮናል በቃ። ስለዚህ በአፉም ተናግሮ የፈወሰው አለ፣ በእኛም ሀሳብ አስበን ደግሞ የፈወሰው አለ፣ ያዳነውም አለ። ማን ይነካኛል? እኔ ነኝ ጌታ ሆይ ብላ ህዝቡ ሁሉ ማይሆን መልስ ሲመልስ፣ እሷ ግን ውስጧ ያቅ ነበር። እንዴ ሁሉም እየነካው እኔም ነክቼዋለሁ፣ እንዴት እንደዚህ ይላል አላለችም። በእምነት እንደነካቸው ስለምታ ጌታ ሆይ እኔ ነኝ አለች። እምነት ሻድኖሽ አላላት። ከዛ ደግሞ በእስራኤል እንደዚህ አይነት እምነት አይቼ አላየሁም አለ። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ማን የነካኝ የሚለውን ቃል የተናገረበት ምክንያት የልጅቷን የዛችን ሴት እምነቷን ሊገልጥ ስለፈለገ ነው እንጂ ዝም ሊል ይችል ነበረ። አንድን እሳት ካቀጣጠለው በኋላ ድስት ስንጥድበት ፍሙ ስላለ ድስቱን በደንብ አድርጎ ያንተከትከዋል፣ ወጡን ማለት ነው። የሚያራግበው ሰው ምኑ ነው የሚያራግበው? እሳቱን ነው የሚያራግበው። እሳቱ ሲራገብ ደግሞ በትክክል ውሃውን ያፈለዋል፣ ወጡን ያንተከትከዋል ማለት ነው። በእኛ ውስጥ ያለው የእግዚአብሔር ኃይል እግዚአብሔር በእኛ ውስጥ እንዲቀመጥ አንድ ጊዜ አዞታል። ሁል ጊዜ የሚራገብ ነው፣ ሁል ጊዜ የሚንተከተክ ነው። ያስቀመጥንለትን ነገር በሙሉ ያፈለዋል ማለት ነው። ስለዚህ በእኛ ውስጥ እግዚአብሔር እኛ ልናደርግ ያሰብናቸው ልናፈላ ከፈለግኩኝ ወተት፣ ከፈለግኩኝ ውሃ፣ ከፈለግኩኝ ደግሞ ሌላም ነገር ማፍላት ወይም መቀቀል መጥበስ ከፈለግኩኝ በምድጃው ላይ መጥበስ ይችላል። ለምን? ፍህሙን አቀጣጥየዋለሁ። እግዚአብሔርን በእኛ ውስጥ በቃልነቱ ፍህሙ ተቀጣጥሏል፣ ከነፍሳችን ጋር ተዋህዷል። ስለዚህ ያዘዝነውን ይታዘዝልናል ማለት ነው። እግዚአብሔር መንፈስ ለእኛ ይታዘዝልናል። ለዚህ እኮ ነው በማይነገር መቃተት የሚለው ሮሜ 8:26 ላይ የእግዚአብሔር መንፈስ በማይነገር መቃተት ይማልድልናል፣ ለእኛ የሚያስፈልገን ነገር ያደርግልናል ማለት ነው። እንግዲህ ይማልዳል ሲባል እንደ ኢየሱስ ክርስቶስ አማላጅ የሆነ ማለት አይደለም፣ ይቃትታል፣ ለእኛ ይታዘዝልናል። በቃ ሁልጊዜ ጠዋት ይማልዳል ሲባል እኔ አሁን ማልጅ የተመጣው ስል ወይም ማልጅ የተነሳው ስል ጠዋት ተነስቼ የመጣው ማለት ነው። ይቀድማል። መንፈስ ቅዱስ ለእኛ ሁልጊዜ ከፊታችን ሆኖ አይደለም ያሰብነውን፣ ሀሳባችንም ከማሰባችን በፊት ምን እንደምናሰብም ስለሚያውቀው ቀድሞ አዘጋጅቶ ነው የሚጠብቀን። ያግዛል። እገዛው በጣም ሰፊ ነው፣ ትልቅ ነው እገዛው። ስለዚህ ይህ በቤተ ክርስቲያን ውስጥ የሚሰጠው አገልግሎት መናፍስትን ከማዘዝ አንጻር መናፍስት የተዋረደ ስለሆነ በምንም አይነት ነገር እንዘዘው፣ ግን የእግዚአብሔር መንፈስ ከሆነኛ ውስጥ ያለው ተገልበጥም ብንለው ተከርበትም ብንለው ይታዘዛል፣ ውደቅም ብንለው ይወድቃል። አላስፈላጊ ስለሆነ ነው እንጂ እንደ እዩ ጩፋ ብላችሁ እንዳታስቡ። እዩ ጩፋ ራሱ መንፈሱን ላስወጣ ያለው በካራቴ ነው። አሁን ከምናገረው ነገር ጋር አያገናኘውም ጭራሽ እሱ። ምክንያቱም መስቀል አትያዙ፣ መስቀል ጥንቆላ ነው እያሉ ከካህን እጅ ላይ መስቀልን ለማስጣል እየጨቀጨቁን፣ እነሱ ግን በጫማቸው ሶል ምናምንቴ በረገጠበት በጫማው ሶል አጋንንት ሊያስወጣ ይፈልጋል። ያ ማለት ግን አጋንንት እንደዛ ባለ መልኩ አይወጣም ማለት አይደለም። ያ ግን ስርዓት አይደለም፣ የቤተ ክርስቲያንም የመጽሐፍ ቅዱስም ሕግ አይደለም። እግዚአብሔር በዚህ መልኩ አጋንንት እንዲወጣ ግን አይፈቅድም። ወደዚህኛው ስመጣላችሁ መንፈስ ቅዱስ ለእኛ የሚታዘዘን በጎ ከሆነ ብቻ ነው። በጎ ምግባር፣ መልካም የሆነ ምግባር ከሆነ ብቻ ነው በእኛ ውስጥ ስራውን የሚሰራው።
ህይወታችንን ለእግዚአብሔር ከሰጠን በኋላ ህዝቡን ለማገልገል ቀና ስንሆን ህዝቡ ደግሞ እኛን የሚሰማ ከሆነና በህይወታችን ውስጥ ያለውን የመንፈስ ቅዱስ በረከት ሊካፈል ከፈለገ ያንን የገነት መንግስተ ሰማያት መግቢያው ነው። አሁን ግን በጌታችን በኢየሱስ ክርስቶስ ስም ሳይሆን ጣሊያን ማን ነው ቻይናና ኮሪያ ጃፓን ሰውን በሚገሉበት ሰውን በሚጥሉበት የካራቴ ስታይል አጋንንት እንጥላለው ብሎ ማሰብ እጅግ በጣም ውርደት ነው፣ ስንፍና ነው። ስለዚህ መንፈሳዊ አሰራሮችን ለይቶ ማወቅ ያስፈልጋል። ዓለማዊ አሰራርን ወደ መንፈሳዊ አሰራር አምጥቶ በዚህም ሰይጣንን ማዋረድ ይችላል ብሎ ማሰብ ይለያል፣ በጣም ከባድ ነው። ግን ሰዎች የሚድኑበትን መንገድ መምረጥ አለባቸው። በምንድነው መዳን ያለብኝ? በእግዚአብሔር ኃይል ነው። የእግዚአብሔር ኃይል በእኛ ውስጥ እንዴት ነው የሚታዘዘው የሚለውን ደግሞ ማሰብ አለብን ማለት ነው። መቁጠሪያ ጀርባችንን ሲጀልጡን፣ መቁጠሪያው በእኛ ላይ ሲያርፍ፣ መቁጠሪያው እንጨቱ አይደለም ስጋችን ላይ የሚያርፈው፣ እንጨቱ ስጋችን ላይ አርፎ ከዛ በኋላ ግን በእንጨት ውስጥ ያለው የእግዚአብሔር ኃይል ደግሞ መንፈሱን በውስጥ ያለው መንፈስ ስጋ በስጋ ላይ እንጨት በስጋ ላይ መንፈስ ደግሞ በመንፈስ ላይ የእግዚአብሔር መንፈስ በእርኩስ መንፈስ ላይ ያርፍበታል ማለት ነው እንጂ ስጋውን የደበደበው ምናምን እያላችሁ የምትፈላሰፉትን ነገር መጽሐፍ ቅዱስ እንደሚሽርባችሁ በዚህ ማወቅ ትችላላችሁ። ልብሱን ተጠግቼ ብነካው እድናለሁ ብላ ማመኗ ትልቅ ጉዳይ ስለሆነ ክርስቶስ ይህንን እምነቷን በአደባባይ ገለጠባት። የሚገለጥ እምነት ስለሆነ ማለት ነው። ማን ነው የነካኝ ብሎ የጠየቀውም በእምነት ስለተነካ ነው። ያቺ ሴት በእምነት ልብሱን ነካች፣ ዳነ፣ ስጋዋ ዳነ። አሁን ጌታችን ኢየሱስ ክርስቶስ በገሃድም በፊት ለፊትም ያሉትን ሰዎች ያድን ነበረ። በመለኮታዊ ባህሪው ደግሞ ስውር በሆነ መንገድ እንደዚህ ያሉትንም የልብ ሀሳቦች ያውቃል። አሁን በዛ ግርግር መካከል ልብሱን ብነካው እድናለሁ ብላ ማሰቧን ማወቁ መለኮታዊ ባህሪ ስለሆነ ነው። ማወቁ ብቻ ሳይሆን ከዛ በኋላ ደግሞ ማዳኑ ራሱ መለኮታዊ ባህሪ ስለሆነ ነው። ይህን መለኮታዊ ባህሪ ነው ዛሬ ወደዚህ አምጥተን አሁን ባለው አሰራር የምንጠቀምበት ማለት ነው። አይከብድም፣ የሚከብድ ነገር አይደለም። በዚህ ጉዳይ ላይ በስንክሳር ላይ ታሪኩ በመስከረም ወር ላይ የሚተረክለት አንድ ቅዱስ አባት አለ፣ ሳዊሪያኖስ የሚባል ከእግዚአብሔር የፈለገው ቦታ ላይ እንዲሄድበት በገዳማት እንዲሽከረከርና በረሃውን ያለ ድካም እንዲያቋርጥ የብርሃን ሰረገላ የተሰጠው ቅዱስ አባት ነው። ቅዱስ ሳዊሪያኖስ ይባላል። ጳጳስም ነው። እጅግ በጣም ትሁት ነው እና ንጉስ የአገሩ መኮንን ወይም የአገሩ ንጉስ ልጁ ታመመችበት፣ ግን ደግሞ የእግዚአብሔር ድንቅ ስራ መገለጥ ነበረበት። መንፈሱ ልጅቷ ላይ ያለው መንፈስ ቅዱስ ሳዊሪያኖስን ስለሚጠላው ምንድን ነው ያለው? አውቆ ነው መጀመሪያ የሚጮኸው። ልክ አሁን ቅድም እንደነገርኳችሁ እንደ አባ ቅዱስ ሚልኪ ቁልዝማዊ ምንድን ያደረገው መንፈሱ በንጉስ ሴቶች ልጆች ላይ አድሮ አውቆ የማስጠቃት ስራ ነው የሚሰራው። አሁንም ዛሬም ድረስ ወሬኞች አሉ። በቤተ መንግስትም ሆነ በባለስልጣናቶች ስር ትሱትሱ እያለ ሄደ በጆሯቸው እየተናገረ ቅዱሳን አባቶች የሚያሳስር መንፈስ አለ ስራቸውን እንዲያቆሙ። ስለዚህ በልጅቷ ላይ ሆኖ መንፈሱን ብሎ ነው ጮሆ፣ ይህንን ሳዊሪያኖስ የሚባለውን ሰው ከዚህ ሀገር ካላባረክ ልጅቷን አለቃትም አለ። እንዴ መንፈሱ መጀመሪያም ጮሁ ሳይባል ነው ጮሆ፣ ምንም ድንገት መጥቶ ለዋ ላይ አርፎ ጮሆ፣ ግን ደግሞ ከዛ በኋላ ይህንን ሳዊሪያኖስ የሚባለውን ሰው ከዚህ ሀገር ካባረርክልኝ እኔ እለቃታለሁ። አይገናኝም እኮ ሳዊሪያኖስ አገሩን ለቆ ሲሄድ ልጅቷን ደግሞ እለቃለሁ አለ። አሁን በሰው ሰውኛ ስታስቡት ያስቃል። በመንፈሳዊ አካሄድ ስታስቡት ግን በጣም ያናድዳል። የሚያናድደው ምንድን ነው? ሳዊሪያኖስ በዛ አገር ላይ ገዳማትን እንዳይሰራ የሚፈልጉ ጠንቋዮች በዛ አገር ላይ አሉ ማለት ነው። እና ከእነሱ ጠንቋይ ሀሳብ ተነስቶ ነው የሰይጣን የእነሱን ሀሳብ ይዞ መጥቶ ነው በዚች ልጅ ላይ ያደረው። ከዛ ያ መኮንን ወደ አባ ሳዊሪያኖስ መጥቶ ሰይጣኑ እንደዚህ ብሎ እንደጮኸ ነገረው። ከዚህ አገር እንድትወጣልኝ እፈልጋለሁ እያለ ነው ሰይጣን፣ ልጄ ላይ ያለው ሰይጣን ምን ትላለህ አለው። የዚህን ሰዓት በጣም አዘነና ደብዳቤ ጻፈ በወረቀት። በጌታዬ በኢየሱስ ክርስቶስ ስም አዛሃለሁ ከዚች ልጅ ላይ ውጣ የሚል ደብዳቤ ጽፎ ውሰድና በልጅቷ ፊት አስቀምጠው አለው። ይህንን ደብዳቤ ወስዶ በልጅቷ ፊት አስቀምጠው፣ መንፈሱም ደንግጦ ውልቅ ብሎ ወጣ። ይህን ምን ብላችሁ ታስቡታላችሁ? ምንድን በምን ታዩታላችሁ? አሁን ወረቀቱ ላይ ያለው የክርስቶስ ስም መንፈሱን የሚያስወጣው ከሆነ መቁጠሪያ ላይ ወይም ደግሞ ቅባ ቅዱስና እምነቱ አፈሩ ላይ ደግሞ የማይሆንበት ምክንያት ምንድን ነው?
አንደኛ ለመናፍቃንም ጭምር ነው የምነግራችሁ ይሄንን ክርስቶስም ሰርቶታል ይሄን ተግባር እንዲህ አድርጎታል መቶ አለቃ የሚባል በማርቆስ ወንጌል ላይ መቶ አለቃ የሚባል መኮንን ነበር ያ ሰው አንደኛው ወታደር ይታሞብኛል የኔ ብላቴና እንትን ከሚያገለግሉ ከሰራዊቶች ውስጥ አንዱ ታሞብኛል እባክህ መተፈውስልኝ እና ጌታ ሆይ እኔ ሂድ ብለው አትሂድ ብለው የሚታዘዙኝ ብዙ ሰራዊቶች አሉኝ አለው በቃ መጥቻ አድነዋለሁ ብሎ ደግሞ ክርስቶስ ሲለው ጊዜ አረ ጌታ ሆይ አንተ አምላክ ነህ በእኔ ቤት ውስጥ እንዴት ልትገባ ይገባሃል እኔ ኃጢአተኛና በደለኛ ነኝ የእኔ ቤት የኃጢአት ቤት ነው አንተ እኔ ቤት ውስጥ ልትገባ ይገባህምና እዚህ ሆነህ ቃል ተናገር ባሪያዬም ደግሞ እዛ ባለበት ይፈወሳል ብሎ ሲናገር መቶ አለቃው ይህን በተናገረው ንግግር ክርስቶስ እጅግ በጣም ተገረመ ለህዝቡም ደግሞ ይህን እምነቱን ገለጠበት እንዲህ ያለ እምነት በእስራኤል ዘንድ አላየሁም ተመልከቱ ስሙ የሚናገረውን አለ እዚህ ሆነህ ተናገር ባሪያዬም ይፈወሳል እያለ ነው ክርስቶስ ይህንን መደነቅ ከሰዎች ዘንድ ሲያገኘው የሚያሳየው ለምንድነው ሰዎችም አብረው እንዲደነቁ ስለሚፈልግ ነው እንጂ ከመናገሩ በፊት የሚናገረው ነገር ያውቀዋል መቶ አለቃው ሳይናገር በፊት መቶ አለቃው ሊናገር ያሰበውን ያውቀዋል ግን ህዝቦች ክርስቶስ እንደ ሰው ሰውኛል ስጋ ለብሶ ስለመጣ መደነቅ አለበት እንደ ሰው ማለት ነው ከዛ እምነት አድኖልሃል ሂድ በቃ አለው ከዛ ወደ ቤቱ ሲመጣ መቶ አለቃ ባሪያህ ተፈውሷል አሉት በስንት ሰዓት ተፈወሰ ብሎ ሲጠይቃቸው በዚህ ሰዓት አሉት ያ ሰዓት ክርስቶስ እምነት አድኖዋል ሂድ ወደ ቤትህ ያለበት ሰዓት እንደሆነ አወቀና ተገረመ እጅግ በጣም ደስ አለው ይላል ይሄንን በምንድን ነው ክርስቶስ ያዳ ነው እንግዲህ ክርስቶስ ያለው ሌላ ቦታ ያ በሽተኛ ያለው መኖሪያ ቤቱ ነው አንተ እዚህ ቃል ተናገር ባሪያዬም ይፈወሳል የሚለውን አሁን ከቅዱስ አባ ሳዊሪያኖስ ከተናገረው ነገር ጋር ስታገናኙት እጅግ በጣም የሚገርም ተአምር ነው የተሰራው በደብዳቤው ላይ የክርስቶስን ቃል አስቀመጠበት ደብዳቤው ወደ ልጅቷ ሲሄድ በደብዳቤው ላይ የማን መንፈስ አለ የእግዚአብሔር መንፈስ አለ የክርስቶስ ኃይል አለ የስሙ ኃይል አለ ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ እሱም ኢየሱስ የሚለው ስም ነው የሚለውን ቃል በስንክሳር ላይ እንዲህ ባለ መልኩ እናገኘዋለን ይህ ስም ደግሞ በወረቀት ላይ አርፎ ሄዶ መናፍስትን ካባረረ ዛሬም ደግሞ ይህ ስም በመቁጠሪያ ላይ አርፎ ጀርባችንን ስንመታው ሰይጣንን የማያባረርበት መንገድ ምንም ምክንያት የለም እግዚአብሔር ደስ የሚሰኘው በምን እንደሆነ የሚያውቁት ቅዱሳን ለእኛ የሚያሳዩን እግዚአብሔር ደስ የተሰኘበትን ነገር ነው ማለት ነው እግዚአብሔር ደስ የሚሰኘው በምንድን ነው ብሎ አይደለም የሚፈልጉት እግዚአብሔር ደስ የሚሰኝበትን ነገር ከመጽሐፍ ያገኙታል የመጽሐፍ ቅዱሱን እግዚአብሔር ደስ የሚሰኝበትን አሰራር ከተከተሉ በኋላ ደግሞ ለነሱ የራሳቸውን ደግሞ እግዚአብሔር ደስ የሚሰኝበትን ነገር ይመርጣሉ ከዛ ውስጥ እጅግ መልካም የሆነ ጥሩ የሆነ ሰዎችን የሚያንጽ ከሆነ ችግር የለውም ኃጢአታቸውን እያሰቡ ደግሞ የሚጸልዩበትን መንገድ ደግሞ ተከትሎ ደግሞ የሚባርካቸው አለ ለምሳሌ ቅዱስ ያሳ የሚባል አባት በመስከረም ወር ረፍቱ የሚነገርለት በስንክሳር ላይ ከአራት መስመር ያልበለጠ ጽሑፍ ነው የተጻፈለት ተጋድሎ ግን እሱ ከአርባና ከአምሳ ዓመት በላይ ነው የተጋደለው እዛ ላይ ስንክሳሩ ላይ ስለ እሱ ሲናገር በዚች ቀን ይልና እንግዲህ ስንክሳር ላይ እንዴት እንደሚጻፍ የቤተክርስቲያን አባቶች ታውቃላችሁ በዚች ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ በጸሎቱ የምትገኝ በረከቱ ከኛ ጋር ትኑር ለዘላለም አሜን ብሎ በቃችን እች ያለቀችው በቃችን እች ጽሑፏ አሁን ይችን በማንበባችን የዚህ ሰው በረከተኛ ላይ ያድራል በተለይ ኦርቶዶክሳውያን አምነን ስለምንቀበል ማለት ነው ተጋድሎውን በዛፍ ላይ ያሳለፈው ሲል ምን ማለት ነው ይሄ የእሱ ምርጫ ነው ማለት ነው እንጂ እግዚአብሔር ዛፍ ላይ ሆናችሁ ስገዱ ዛፍ ላይ ሆናችሁ ተንጠልጥላችሁ አመስግኑኝ ዛፍ ላይ ሆናችሁ ሌላ ሰው እንዳታገኙ እዛ ላይ ተሰቀሉ አላለም ግን ይሄ ሰው ለምንድን ነው ዛፍ ላይ የወጣውበት ምክንያት ምንድን ነው ሲባል በወቅቱ እሱ ዛፍ ላይ የሆነበት ምክንያት ይኖረዋል ይህ አባት ቅዱስ ያሳይ ንጉሥ ያሳይ ነው ለዚያውም ንጉሥ ነበረ ከዛፍ አልወርድም ብሎ ተጋድሎውን በዛፍ ላይ ፈጸመ ምን ማለት ነው ተጋድሎ ሲባል የምን ተጋድሎ ነው የሥጋ ስሜት ነው የዓለምን አልገዛ ምድርን እለቃለሁ ብሎ ከምድር ለቆ ዛፍ ላይ የመውጣት ጉዳይ ነው ምንድን ነው ሲባል ይህን እግዚአብሔር እና እሱ ብቻ ነው የሚያውቁት ታሪኩ ግን በምን ላይ ተጻፈለት በስንክሳር ላይ አራት መስመር ባልበለጠ መልኩ ተጻፈለት ማለት ነው ስለዚህ አባቶቻችን ይሄን ተጠቀሙበት ይሄ የነሱ ታሪክ ነው ይሄ ከዚህ ታሪክ ተማሩበት ብለው የሆነ ነገር ሲያመጡና ሲያሳዩን እነሱ ከመጽሐፍ ቅዱስ ውጪ የወጡ መስለው ግን እግዚአብሔርን ለማክበር ስጋቸውን ለመናቀማን ነው ለነፍሳቸው ለማስገዛትና ዓለምን ለመናቅ ብለው የሚሄዱበት መንገድ እጅግ በጣም ጠቃሚ ሆኖ
የሚያንጽ ሆኖ እናገኘዋለን ማለት ነውና ህይወታችንን ለማስተካከልና ሰይጣንን ከኛ ላይ ለማባረር መጀመሪያ መንፈሳዊ ህይወታችን በእምነታችን ከታነጸ በኋላ እኛ ሙሉ ስንሆን እጃችን ላይ የፈለግነውን አይነት ቶርች ባትሪ ብንይዝ ባትሪው እስካልደከመ ድረስ ባትሪው እስካላለቀ ድረስ ወይም አምፖሉ እስካልተቃጠለ ድረስ የፈለግነው ነገር ላይ ያበራን ማየት እንችላለን እንጂ ለዚህ ነገር ብቻ አብሩበት ይሄኛውን ነገር ብቻ ነው ማየት የምትችሉት ተብሎ አልተገለጸም። በመሰረቱ በእጃችን ያዝነው ቶርች ባትሪ ወደ ላይ ቀና ብናደርገው ሰማዩ ላይ ያለው እንደምና በአይናችን ነው እንጂ ማየት ያልቻልነው ከላይ ሆነን ደግሞ ብንመለከተው በእጃችን ያዝነው ቶርች ብርሃኑ ይታያል፣ መብራቱ ማለት ነው። ጧፍም ይሆን ምንም አይነት ችቦና አብራ እኛ ችቦ ሰማይ ደመናው ድረስ ሄዶ ማብራት አለ መብራቱን ለማየት አይናችን እዛ ድረስ ለማይደርስ ላናውቅ እንችላለን። ከላይ ከደመናው ላይ ሆነው ግን ሰዎች ከታች ማን መብራት እንዳበራ የትኛው ቦታ ላይ ብርሃን እንዳለ ያዩታል። እግዚአብሔርም ለእኛ እንደዚህ ነው። እኛ ማብራት ነው የሚጠበቅብን፣ እሱ ደግሞ ያን ይመለከተዋል ማለት ነውና ቅዱሳን የመረጡትን መንገድ ወይም ደግሞ እናንተ አማኞች እምነት አለን ብላችሁ ልክ የቀሚሱን ጫፍ ነክታ እንደዳነችው አምኛለሁ እድናለሁ ብለን ያመንበትን ነገር ይዘን ስንጓዝ ነው እግዚአብሔር ወይም ኢየሱስ ክርስቶስ እኛን ድነት የሚሰጠን። ስለዚህ ከዛ ከነሱ ህይወት ነው መማር ያለብን እንጂ ከአመጡት ነገር አቃቂር መፍጠር የለብን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወደ ክፍል 6 እንሻገር።